ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የፍቅ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ፍቅር መኝላችኋለሁ። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ስወዳችሁ የኔ ውድ ነገሮች፣ የኔ ወርቆች፣ በአላህ በምታምኑት ብያችኋለሁ። ቻናሌ ላይቭ መግባት አልቻልኩኝም እና አትገቢ ማለኝው ያው እንደተለመደ ቡና አይን እንደዚህ ጭስጭስ ያደረኩ እንደው እንዳንመራረቅ አግዶኛልና እባካችሁ ሼር አድርጉልኝ። እባካችሁ ውድ የሀገሬ ልጆች እንደው ያረብል አለሚን ሀጃችሁን ያውጣላችሁ። በያላችሁበት የምኞታችሁን አላህ ያሳካላችሁ። የኔ ምኞት አላህ ያሳካልኝ እና ያው ዩቲዩብ ታውቃላችሁ ሰብሰብ ስንል ደስ ይለኛል። ብዙ ጊዜ እንደዚህ ቡና አይኔ ይዤ በቃ እንደዚህ ከእናንተ ጋር የምጫወተውን ሁሉ እቃ ቀርቶብኛልና እባካችሁ በምታምኑት ሼር አድርጉት። እንደውም ሼር አድርጉት እባካችሁ። ወላሂ እየቀደድኩኝ አይደለም እና ቻናሌ ላይቭ መግባት አልቻልኩኝም። እባካችሁ በቻላችሁት ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። ያ ረቢ የምኞታችሁን ላይ ያሳካላችሁ። ኢንሻአላህ እንደማታሳፍሩኝ ተስፋ አደርጋለሁኝ። ሀባይቢ ገልቢ እባካችሁ ሼር አድርጉልኝ። እንዶ ያ ረብ ለዓለሚን ምኞታችሁን አላህ ያሳካላችሁ። አሜን በሉ። እንግዲህ የውጭ ቡና ጭጭስ አድርጌ አሸቸቻችኋለሁ ማለት ነው። ደረሳችሁ? አዎ። የምኞታችሁን ምኞታችሁን ሁሉ ያሳካልን። በምታምኑት ይዣችኋለሁ። ቻናሌ ላይክ፣ ሼር፣ ሰብስክራይብ አድርጉልኝ እና በጣም አደጋ ላይ ስለሆነ ምንም ነገር ላይ በመግባት አልቻልኩኝ። እባካችሁ ቪዲዮም እየለቀቁኝ አይደለም፣ እሺ ያላለኝም እየታዘዘኝ አይደለም። በቻላችሁት መጠን ሼር እያደረጋችሁ ተባበሩኝ የኔ ውዶች። እንደማታሳፍሩኝ ተስፋ አደርጋለሁኝ እና ዛሬ ይሄው ላይቭ ልገባ ተዘጋጅቼ መግባት አልቻልኩኝም። ሼር አድርጉልኝ። ይሄው ቡና ሸጭቻችኋለሁ ማለት ነው እና ከእናንተ ጋር ልጫወት ነበረ። ያው አልቻልኩኝም፣ ምንም ማድረግ አልቻልኩኝም። ባካችሁ ሼር አድርጉልኝ። መግባት አልቻልኩኝም እና ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቃችሁ። በምታምኑት ሼር አድርጉልኝ። ወዳችኋለሁ፣ መልካሙን ሁሉ መኝላችኋለሁ። እስከምንገናኝ ኢንሻአላህ ወደ ነበረበት መልሳችሁት ሼር ሰብስክራይብ አድርጋችሁ እንደምመለስ ተስፋ አደርጋለሁኝ እና እንደማታሳፍሩኝ ተስፋ አለኝ። ኢንሻአላህ ወዳችኋለሁ፣ መልካሙን ሁሉ መኝላችኋለሁ። ሼር ላይክ ሰብስክራይብ አድርጉልኝ። ባይ ባይ።